አለማችን ብዙ ውጥረትና ወዛጋቢ ሁኔታን እያስተናገደች ባለችበት በዚህ ወቅት ሰው ባይኑ ከመየውና ጆሮ ከመሰማው በመነሳት የሁሉም የተለያየ የአይምሮ ምስልና ቃላት ተደምሮ ሁሉም ወስጡን ነጸብራቅ እንደ ጥላ እየተከተለ ያንዳንዱ ሰው የራሱን አመለካከትና መረዳት እየኖረ ባለበት በዚህ ጊዜ ወቀብልት ትርጉም ሲያጣ ሰው ለሰው ቢሰግድ ለዓለም ራሱን የሰጠ ሁሉ ለመቆጣጠር አቅም ቢያጣ ይሄንን ያጤኑ ሰዎች ነገሩን አይተው ያለም ፍጻሜ እየደረሰው ነው ብሎ ሲገምቱ ዳግም ምጻት ደርሷል ሲሉ ሌሎች ደግሞ ይህ የፈጣሪ ቁጣ ነው ይላሉ። ውድ የዊነርስ ቲቪ ተከታታዮች እኛ ስለ ግምት እየተማርን ያለን ሰዎች እኛ የግምታችን ወይም የሐሳባችን ድምር ውጤት እንደሆነ ስንቶቻችን እናውቃለን? ብዙ ሰው ይህንን አያስተውልም። guard your mind ለምን እግዚአብሔር አእምሮህን ጋርድ አድርጋለ ጠብቃለ? ለምን? ምክንያቱም እምነትህ እዛ ውስጥ ስለሆነ ከዛ ስትወጣ ውጪ ስለምትሆን በሙሉ የሚያገኝህ ክፉ ነገር ይሆናል። ሰው የሐሳቡ ድምር ውጤት ነው። አሁን ዓለም ላይ ያለው ሁኔታ የውስጣችንን ስዕል ምን አይነት አድርጎታል? ሐሳባችን ላይ ምን እየደመረን ነው? መጓዝ ከፈለክ፣ መነሳት ከፈለክ፣ መሮጥ ከፈለክ፣ መንፈሳዊ ሰው ሁን ወይንም ደግሞ ምድራዊም ሰው ሁን ዳዝም ማተር ግምትህ ከተመታ ሞታል። ከዚህ በተቃራኒ ደግሞ የእግዚአብሔርን ቃል ከዚህ ወተትና ማር የምታፈስ ምድር አለች። ወተት ማር የምታፈስ ከከብት ውጪ ወተት ንብ ሳይመጣ ዝም ብሎ ማር የሚሰራበት ምድር አለ። ይህንንማ ማየት አለብን። ዲዩሲ አምሯቸው ከዛ ሷ ፈርዖን የራስ ጉዳይ ነው አትገለንም። ከኛ ጋር ያለው ኃያል ነው ብርቱ ነው እንዲገላል እንዲያጠፋል። ያንን ሁሉ ታምር ያሳየው ወተትና ማርን ሊያሳመናቸው ነው። ግምታችን ከሰማነው ነው። እንዴት እንደምትኖር እንዴት እንደምታደር እንዴት እንደምትሰራ እንዴት ላይፍህን እንደምታከናውን ሁሉንም ሚና የሚጫወተው ግምት ነው። በተለይ በእምነት የሚኖር ግምቱን ካላስተካከለ ጥርጥር ውስጥ ነው የሚገባ። ስለዚህ ሰው 85% ፈሪ ሆኖ ታየው ግምቱ ስለተበላሸ ነው። ግምትህ ነው የሚያስጨንቅ። ስለዚህ ግምትህን ማስተካከል ካንተ ይጠበቅበታል። ግምታችን ወይ ወደ ከፍታ ወይ ደግሞ ወደ መቀመቅ ይጥለናል። ገራችሁ አቅም እንዲኖራችሁ ከፈለጋችሁ ኦንሊ ማድረግ የምትችሉት ግምታችሁን መጠበቅ ነው። እኛ ግን ለጆሮ ለአይን ለልቦና አከፋፍለን ሀሳብን አንስጥ። አእምሮ ደምሮ ውጤቱ ይሰጠናል። ያንን እኛ በጆሮ የሚያልፍ ቃል በአይን የሚታይ ድርጊት ለልቦና የሚቀመጥ ሀሳብ ግምት የኖረ ሀሳባችንን የመደምሰስ አቅም አለው። ግምቱ የተበላሸ ሰው ራዕይ አይኖረውም፣ ቅርጽ አይኖረውም፣ አይተጋምም፣ ሰሪውን አያሳይም፣ ማንንም አያስጠራም፣ ተስፋም አይጣልበትም። እሱ ተስፋ አያደርግም። ከስሙ ቀጥሎ ያለውን አባቱን ማስጠራት ያልቻለ ትውልድ እሱን የሚያስጠራ ትውልድ አይኖረውም። ድንጋይ ላይ እንደተበተነ ዘር ይሆናል። ስለሆነም እኛም የሰሪውን ድምር የሰሪውን ትርጉም የሰሪውን ውጤት ሆነን ትንሹን እንድንበልጥ ከሰማነውና ከምናየው ነገር ራሳችንን ቤተሰባችንን እና ሀገራችንን እንጠብቅ።